ሰብስቦ ለዚህ ሰዓት ያደረሰ የጎማ እኮ የጎማ ጎበስ አጋርየው እሱ ላስታውሳለሁ። ሁለተኛ ደባል እንደባስታውስ ታውቃለህ። አቤል ጉድ ይላል። ኢትዮጵያ ያለፍ እንትን ታይ ነበር። የሁሉም እምነት አባቶች መልካምኞቻቸው ይገልጻሉ። ከዛ የገለጸ በአሁኑ አራት ሆኑ ግራ ገባኝ። ከዛ ኦርቶዶክስ አለ፣ ጴንጤ አለ፣ ካቶሊክ አለ፣ መጨረሻው ጴንጤ ነው። ጴንጤ እየተነገረ እያለ ልጆች ምን ይጠረሻ? አሁን ደግሞ እስላም መጣ። ከዛ ዲስፕሊን እንዳለ ግራ ገባኝ። አንድ ፔንቴ ነው ወንገሬ ለካ ያ ፔንቴ ደሞ መጥቶ ለማለ ለዚህ አሁን በዛ ማለት ሁላ ፔንቴ ግራ ገባኝ። ባስ ይመጣል ወይ? ከዛ አሁን በቃ ሙስ ይመጣል ነው ይመጣል። ሳሻ ብቻ እናትና አልሽ ዋዜማ አይገርምሽ? አድርቄ ነው እኮ እንደጌሾ ወቅጭ ሽሩን ጎመኑ አምስት ጎመን ነው ባሁን ያዘጋጀሁት። ግን ያት ጌሾ ባለን አልመጣም። ስራ ነኝ አለ ከእግዚአብሔር ዋጋ የምትገኝበት ከበኋላ ጋር ቀረዋና ድማያን የምትልበት ሰዓት አረው። በቃ እነሱም የራሳቸው ፊገር ነው። ከዛ ቤት ትልቅ መንበር ነክረው ያክል አሉ። Thank you.